ስለተሰጠኝ አመሰግናለሁ የቀረበውም ገለጻ በጣም ገላጭ እና አስተማሪ ስለሆነ ገለጻውን ያቀረባችሁትን ግለሰቦች እንዲሁ ማመስገን እንፈልጋለሁ እኔ ምናልባት ትንሽ ብዙ ሰዎች አሁን ያለውን ሁኔታ መነሻ በማድረግ መፍትሄ ብለው የሚያስቧቸውን ነገሮች በግራ በቀኝ ሲያሰሙ ሲጽፉ ሲናገሩ ስለሚሰማ ወደኋላ ወሰድ አርጎ ነገሩን ማየት ያስፈልግ ይሆን ወይ የሚለውን ሀሳብ በከፊል ለማንሳት ነው ይህ ቅራኔ መቼ ተጀመረ ይህ ግጭት መቼ ተጀመረ እንዴት ተጀመረ የሚለውን መሰረታዊ ነገር ጠይቀን ምላሽ ካላገኘን በስተቀረ መፍትሄ ማምጣት ከባድ ነው ብዙ ሰዎች የጥቅምት 24ቱን ያነሳሉ እሱ ትሪገሪንግ ፖይንት ነው ይሄ ግጭት ስትራክቸራል ቅራኔዎች አሉት ፕሮክሲሚቲዎች አሉት እና እንዳየነውም የዛሬ ዓመት የሆነው ትሪገሪንግ ፖይንት አለ ትሪገሪንግ ፖይንቱን ብቻ ካነሳን እሱን አጥፍተን መሰረታዊ የሆኑ ቅራኔዎች ምላሽ ሳያገኙ እና ዘላቂ ሰላምና ፎይታ ሳናገኝ እንድንቀር ያደርጋል ሁላችሁም እንደምታውቁት የሁለተኛው ዓለም ጦርነት ጀርመን ፖላንድን ከመረራ አራት አመት በፊት ተጀመረ ይባላል እንጂ ልክ ጀርመን ፖላንድ ስትወር አይደለም ጦርነት የተጀመረው ከዚያ በፊት ጦርነቶች በተለያየ መንገድ ተጀምረው ያ ትሪገሪንግ ፖይንት ሆኖ የመጨረሻው የግጭቱን ጫፍ ማሳያ ሆኖ የቀረበ ነው በእኛ ሁኔታ ስትራክቸራል ቅራኔዎች ከተጀምሩ ቆይተዋል ኢትዮጵያን የማፍረስ ጉዳይ አሁን ግብ ሆኖ ግልጽ ሆኖ ይምጣ እንጂ የቅራኔው መሠረትም ኢትዮጵያዊነትን ማጥፋት ኢትዮጵያ የሚል ስም መጥራት መጠየፍ ኢትዮጵያውያን ድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ እንዲጋጩ እንዳይተማመኑ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው ይህ ችግር በጥቂት ግለሰቦች በጥቂት ቡድኖች ሲቀነቀን ትክክል አይደለም ሲባል የነበረ ቅራኔ ነው በኋላ ብዙዎቹን እያሳተፈ የሄደው እና የከፋው ቅራኔ ዘረፋ ነው መሬት ይዘረፋል ኢትዮጵያዊነት ይዘረፋል ማንነት ይዘረፋል ኢትዮጵያ ያላት ታሪክ ይዘረፋል ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ እስራት እግር መቁረጥ ሰው እንዲሰደድ ማድረግ ሰው ከአገሩ እንዳይወጣ ወደ አገሩም እንዳይገባ ማድረግ ሰፋ ያለ ግጭቶች ቅራኔዎች እየተፈጠረ መጨረሻም ለውጡ ሊመጣ ጥቂት ጊዜ ሲቀሩት በተቀነባበረ መንገድ የሶማሌና የኦሮሞ ህዝብ እንዲጋጭና ሚሊዮኖች እንዲፈናቀሉ እንዲገደሉ ህፃናት ከእናቶቻቸው እንዲነጠሉ እጅግ አሰቃቂ የሆነ የከፋ የሁለት ወንድማማች ህዝቦች ግጭት ተፈጥሯል በዚያ ጊዜ ያን የሚያክልዝብ ሲበተንና ሲገደል አሁን የሚጮሁ ሚዲያዎች ቢጮሁ በጣም ጥሩ ነበር ብዙም ሳይቆይ ለዘመናት አብሮ ይኖረ የተጋባ የተዋለደ በቋንቋ ባህል የተወራረሰውን የቅማንትና የአማራ ህዝብ በተቀነባበረ መንገድ አብሮ እንዳልኖረ አብሮ እንዳልተዋደቀ እንዲባላ እንዲለያይ ሰፊ የግጭት ስራዎች ተሰርተዋል ይሄም ቅራኔውን ስትራክቸር የነበረውን ነገር ወደ ፕሮክሲሚቲ የወሰደ ነው በዚህ ተጠረም ከለውጡ በኋላ የወላይታና የሲዳማ ህዝቦች የጌዲዮና የኦሮሞ ህዝቦች ቡራዩ ላይ መተከል ላይ ወለጋ ላይ በየቦታው ኢትዮጵያውያን ፋይናንስ አድርገው አቅደው ሰውን ከሰው ቡድን ከቡድን ህዝብን ከህዝብ የሚያጋጭ አንዱን ብሔር ከሌላ ብሄር የሚያጋጭ ሰፋፊ የጥፋትና ኢትዮጵያን የማፍረስ ስራዎች ሲሰሩ ቆይተዋል እነዚህ ሁሉ አልሳካ ሲሉ የመጨረሻው ትሪገሪንግ ፖይንት ጥቅምት 24 እንደተገለጸው በሰሜን ህዝብ ላይ የተወሰደው እጅግ አስነዋሪ ጥቃት ነው ኢትዮጵያ በታሪኳ ከተለያዩ ሀገራት ጋር እንደተገለጸው ተቃርናም ተጋጭታም ታቃለች ኢትዮጵያ ግን ራሷ ባሰለጠነችው ኃይል መሪ ባለችው ኃይል ባስታጠቀችው ኃይል ተወቅታ አታቅም በዚህ ደረጃ እጅግ አዋራጅና ታሪክ የማይሰራው ግፍ ተፈጽሞባት አያቅም ከጣሊያን ጋር ስንትጋጭ የተሻለ ዘመናዊ መሳሪያ ይኖራቸው ይሆናል እኛም ባለን አቅም ሰብሰብ ብለን የገባንበት አልፎ አልፎ ባንዳዎች የሚታዩበት ቢሆንም ራሱ አርሚው የራሱ የአርሚው መሪዎች ተደራጅተው ግን የራሳቸውን ክፍልና ህዱ የሚያጠቁበት ኢትዮጵያን ማፍረስ አላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን በኢትዮጵያ ታሪክ እንብዛም አልታየም የግጭቱ መሰረት ቅራኔውን በዚህ ልክ መገንዘብ ጥሩ ነው የጥቅምት 24ቱን ብናስታግስና ብንግባባበት በዘረፋው በማንነት መቀማቱ የህዝቦችን መብት መከልከሉ የሲዳማ ህዝብ ራሴን በራሴ ላስተዳድር ሲል ለ27 ዓመታት ስለ ራስ ራስን በራስ ማስተዳደርና ስለ ክልል ከኔ ወዲያ ላሳር የሚለው ኃይል አፍኖ ምን ያክል ጥፋት እንዳመጣ የኢትዮጵያ ህዝብ ያቃል የምራቡ ህዝብ ከደቡብ ጋር ባለኝ ርቀት ወንድሞቼም ቢሆኑ አብሬ መኖር ይቸገራለሁ የራሴን በራሴ ማስተዳደር መብት ኤክሰርሳይዝ ላርግ ጥያቄ አቅርቦ ሳይሳካለት እንደቆየ ይታወቃል እነዚህም መብቶች ያረጋገጠውን ኃይል አህዳዊ አርገውት እነዚህ መብቶች ሲያፍኑ የቆዩ ኃይሎች ደግሞ እኛ የፌዴራል አባቶች ነን ይላሉ ተግባርና ንግግራቸው ተቃርኖ ኢትዮጵያን ለማፍረስ የነበረው አጠቃላይ ሂደት አሁን ያለውን ግጭት አሁን ያለውን ቅራኔ እንደፈጠረ ከመሰረቱ መገንዘብ አስፈላጊ ይሆናል ሁለተኛው ባነሳውን መወደው ጉዳይ አሁን ምን አይነት ጦርነት ነው ኢትዮጵያ ላይ ተከፍቶ ያለው ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል ቲፒካሊ ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው በሁሉም መልክ ሳይኮሎጂካል ዋርፌር የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች ኢትዮጵያ ውስጥ የሚፈነቀለ መንግስት የለም ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተዉ ቢባሉ አይሰሙም ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ አማራ እንደዚህ ስለሚያደርግ ኦሮሞ እንደዚ ስለሚያደርግ ሲዳማ እንደዚያ ስለሚያደርግ ጉራጌ እንደዚህ ስለሚያደርግ ይያሉ በብዙ መንገድ ሊታመኑ የማይችሉ የማጭበርበር ፕሮፓጋንዳዎች ይነዛሉ የዚህ ጦርነት መሰረታዊ ቻሌንጅ ጥይቱ አይደለም ወሬው ነው ወሬው ግን የኢትዮጵያ ህዝብ መለስ ብሎ ከታሪኩ እንዲገነዘብ መፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ የተካሄደዋል ታስታውሱ ከሆነ ወይ ይበልጥ የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያንን ሊያሳውቁ ሊያስተምሩ ይችላሉ እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በመቶ መቶ አምሳ ሁለት መቶ ኪሎ ሜትር ራዲየስ ሊትራሪ ውጌ አልነበረም አዲስ አበባ ሳይደረስ መቶ ለመቶ ሶስት መቶ ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው እዚህ ያለውን መንግስት የሚያፍረከርቅ ፕሮፓጋንዳ ነው የደርግ መሪ የነበሩት ኮሌን መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝ እርስ በርስ የነበረው አመራር እንዲከፋፈል ነገሩ አልቋል ሞቷል ፈርሷል ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ በወክ እየተደረገ አዲስ አበባ የተገባው ታስታውሶ ከሆነ ያ ለመድገም ነው አሁን አንድ አንድ ፕሮፖጋንዳ የተነዛው እኛ ቢያንስ አዲስ ታሪክ ባንሰራ ከ 83 ታሪክ ልንማር እንደምንችል አልተገነዘቡ ምክሮች አሉ አልቆ አልቆ ውጡ እንጂ ጥፉ እንጂ ሽሹ እንጂ ያ ደሞ አልሳካም ሲል ኬንያ ናቸው ጅቡቲ ናቸው ሱዳን ናቸው ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት ይሄ እንዲሳካስ እነንትና ሊወጡ ነው ለምን አዲስ አባ ስለማያስተማመን ስለተከበበ ኢትዮጵያ የኢትዮጵያውያን እኛ ሁለት ሀገር የለንም ወይዘር ሲቀያየር የሚቀያየር ነገር የለንም ስንኖር ኢትዮጵያዊነን ስንሞት ደግሞ ነን የምንሸሽበት ባካፕ የያዝነው ሀገር አገር ስለሌለን እነንትና ስለሸሹ ተብሎ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አደለችም ኢትዮጵያ በነገራችን ላይ አሁን ካልወጣን ያሉን ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል ይህን እናየዋለን በተግባር ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በአለም ላይ የተዘገበችበት ልክ በጥቂት ወራት ውስጥ በሶኬቲ ካውንስል አጀንዳ የቀረበት ልክ ብታዩ ይሄ የማያሸብረው ፖለቲከኛ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም ነገር ግን ኢትዮጵያዊነት ከዛ በላይ ነው ኢትዮጵያዊነት ከዛ በላይ ነው ጥቂት ሀገሮች መሰል ዘመቻ ተካሂዶባቸው አንንበረከክም ብለው ሀገራቸውን አድነዋል ይህ በኢትዮጵያ ታሪክ ድሮ ነበረ እርግጠኛ ነኝ አሁንም ይደገማል እና 83 የነበረው ዲዛይን የሰሩ ሰዎች ድጋሚ ዲዛይን ሰርተው በማሸበር የሚነቃነቅ መንግስት እንዳለ ማሰብ የለባቸውም ህዝብ የመረጠው ካልፈለገውም ህዝብ የሚያወርደው ህዝብ የሰጠውን አዳራ ደግሞ ሲከውን የሚገጥመው ማንኛውን ፈተና ተጋፍጦ መስዋዕትነት የሚከፍል ኃይል መሆኑን ተገንዝበው አዳዲስ ታክቲክ አዳዲስ እስትራቴጂ መቀየስ ይኖርባቸዋል በዛኛው እስትራቴጂ ድጋሚ ስለማንሸወድ ማለት ው ይህንን የጦርነት አውድ በደንብ መገንዘብ አስፈላጊ ነው በየቀኑ የሚወራውን ወሬ ከዚህ አንፃር ማየት ተገቢ ይሆናል የኛ ፈተና ግን ምንድነው ብንቋቋመውም እንደምናልፍ እርግጠኛ ብንሆነም ግን አሁን ያለንበት ፈተና ምንድነው ያለ እንደሆነ አንደኛው የወገንን መረጃ ማቀብ አለመቻል ነው ሁሉ ተንታኝ ሁሉ ስትራቴጂስት ሁሉ ጀነራል መሆን በሚያስብበት ሰዓት መረጃ ማቀብ ያስቸግራል መረጃ በጦርነት ውስጥ በጣም ውድ ስጦታ ነው ባልተገባ መንገድ የወገንም መረጃ ጠላት እንዲያገኝ ማድረግ ተገቢ አይደለም ፌስቡኩ ዩቱቡ ሶሻል ሚዲያው በጣም በርካታ ሰዎች በግልጽ ሊነገሩ የማይገባቸውን መረጃዎች በስፋት ያሰራጫሉ ይሄ ብዙ ጉዳት አምጥቷልና ጥንቃቄ ማድረግ ይኖርብናል ሁለተኛው አክሳሪው ጉዳይ የጠላት ፕሮፓጋንዳ ነው ጠላት በጣም በውሸት የተካነ ለመዋሸት ይሉንታ የሌለው እምነት የሌለው ኃይል ነው ቢዋሽም የሚጠይቀው የለም ለዘረፋ ሲገባ ያስኩ ቢል ሲመታና ታክቲካል ነው ቢል የሚጠይቀው የለም ያ ሞራል ቫልዩ ያለው ኃይል ስላልሆነ መንግስት ግን ለፕሮፓጋንዳ ብቻ ብሎ በየጊዜው የሚቀያየር ውሸት ህዝቡን መዋሸት ስለማይችል በኮሚኒኬሽን ስርዓት ውስጥ መንግስት ሲኮንና እንደዚህ አይነት ኃይል ሲኮን የራሱ ዲፍረንስ እንዳለው መገንዘብና ፕሮፓጋንዳ መጠንቀቅ አስፈላጊ ነው እነሱ ያሰራጩት ማንኛውም ውሸት እኛ በከፍተኛ ደረጃ እናባዘዋለን መቼም ከነዚህ ኃይሎች እውነትን ጠብቀን ፍትህን ጠብቀን ሰላምን ጠብቀን ፍቅርን ጠብቀን እንዳልሆነ እየታወቀ ተንገብግበን መስማትና ማሰራጨቱ ለምን እንዳስፈለገ ብዛም አይገባኝም ሲናገሩ ቢውሉ መቅጠፍ ሲናገሩ ቢውሉ ኢትዮጵያን ማፍረስ የሚል የሚያሳኩበት መንገድ ስለሆነ ለኛ የማይበጀንን ዜና መስማት ሳይንስን ማስፋፋት ደግሞ ተገቢ ስላልሆነ እሱን ማየት ማድረቅ ማስተካከል ያስፈልጋል ከዚህ ደግሞ ትንሽ ከፋ የሚለው ነገር የእኛን ስትራቴጂ በሚዲያ መስማት የሚፈልገው ኃይል መስፋቱ ነው ተነስተን እንደውስ የኖ ስትራቴጂያችን ታክቲካችን ውጊያው እንደዚህ ነው እንዲባል በጣም በርካታ ሰዎች ዲማንድ ያደርጋሉ አንዳንዶቹ እነዚህ ኃይሎች ሆን ብለው አልተነገረም በሚል ይቀሰቅሳሉ እኛ እናባዛዋለን በሌላ መንገድ ደግሞ ካለመገንዘብ ሁሉን ነገር ለማወቅ የመፈለግ ነገርም አለ ሁሉን ነገር ማወቅ አይቻልም ሁሉን ነገር ማወቅም አያስፈልግም ማወቅ በሚገባን ልክ ማወቅ ያለብንን አንኳር አንኳር ነገሮች እያወቅን ብንሰራ ነው ድላም የሚያደርገን አሸናፊ የሚያደርገንና ይሄንን መገንዘብ ማወቅ ተገቢ ይመስለኛል የኛ ምንድን ነው አሁን ይህንም ፈተና በርካም ብናደርግ ግቦቻችን ምንድናቸው የሚል ሐሳብ ቢነሳ የኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው እናፈርሳለን ብለዋል አትፈርስም የሚለውን አንኳር ሐሳብ ለሁሉም ኃይሎች በተግባር ማሳየትና ማስተማር ነው ሁለተኛው ኢትዮጵያ አትሸነፍም ሽንፈትና ኢትዮጵያ አይተዋወቁም ታሪካችን አይደለም ሽንፈት የትኛውም ኃይል በኢኮኖሚ በዲፕሎማሲ በግጭት እርስ በርስ ሊያጋጨም ቢሞክር እኛ ከምን በላይ አንድ ሆነን እናሸንፋለን ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን ሌላው ግባችን ለኢትዮጵያውያን ለኢትዮጵያውያን ሰላምና ፎይታም ማምጣት ነው ኢትዮጵያውያን ሰላም ይወዳሉ ኢትዮጵያያን ሰርተው ጥረው ግረው መኖር ይፈልጋሉ ይህ እንዳይሆን ተገደው ከገቡበት ጦርነት በአጠረ ጊዜ ውስጥ ወጥተው ወደ ሰላም ሰላማዊ ዜና ሰላማዊ ህይወት መሸጋገር ይፈልጋሉ ሰላምና አፎይታም ለኢትዮጵያ እንዲመጣ ግብ አድርገን እንሰራለን በዚህ ጉዳይ በዚህ ግጭት ውስጥ ዝም ብለን የምንኖር ሳይሆን ሳሙዌል ቋይተን ምንሻውን ሰላም እንደ ፋውንዴሽን ወስደን ወደ ብልጽግና ምናደረገውን ጉዞ ለማስቀጠል እንጥራለን ኢትዮጵያውያን ግን ሊገነዘቡት የሚያስፈልገው ኢትዮጵያ የምትባለው ሀገር ወይም ኔሽን ጥንታዊት ታሪክ ጠገብ ብትሆንም ባለፉት 30 ዓመታት ኢትዮጵያዊነትን የሚያላላ ወንድም ከወንድሙ ያለውን ጉድኝት የሚቀንስ ትስስር የሚያላላ በርካታ ስራዎች ሰርተዋል አሁን ያለንበት ፈተና ኢትዮጵያን በአለት ላይ ለማቆም ኔሽን ቢልድ የማድረግ ፕሮሰስ ተደርጎ ሊወሰድ ይገባል ጀርመን ተፈትና አመድ ለብሳ አመድ አራክፋ ሀያል እንደሆነችው ጃፓን የኒኩሌር መሞከሪያ ሁና አመድ ሁና አመድ ለብሳ አመድ አራክፋ ሀያል እንደሆነችው ኮሪያ አመድ ለብሳ አመድ አራክፋ ሀያል እንደሆነችው ኢትዮጵያም በሁሉም መንገድ የተደረገባትን ዘመቻ ጦርነት ጫና በደል መገፋት አሸንፋ ጸንታ በአለት ላይ ቆማ ባንድረዋ ከፍ ብለው ተውለብልቦ አለም የሚያይበትና እኛም በኩራት ያያለፍንበትን የመከራና የችግር ጊዜ ሌሎች ወንድሞች የምናካፍልበት ጊዜ ቅርብ ስለሆነ ለዚያ እየተሰራን መሆኑን ማወቅ ያስፈልጋል ይሄ ቻለንጅ እየሰራን ነው ይህ ቻሌንጅ በአዲስ መልክ ኦሮሞና ማራን እያስተዋወቀ ነው ሲዳማና ወላይታን እያስተዋወቀ ነው በአንድ ጉርጓድ እንዲሰዉ እያደረገ ነው ጉራጌና ስልጤን እያስተዋወቀ ነው ቤንሻንጉልና ጋምቤላን እያስተዋወቀ ነው አፋርና ሶማሌ እያስተዋወቀ ነው ይህ ሂደት ነው በደም በአጥንት የተሳሰረ በወሬ የማይፈርስ ሀገር እንድንገነባ የሚያደርገን በዚሁ መንገድ ኢትዮጵያ የተገነባች ነው መስዋዕትነት የከፈለች ነው ኢትዮጵያ የተፈተነች ነው ፈተና ደግሞ አልፋ ታቃለች አሁንም ታልፋለች የምትሰራ የምታሸንፍ የምትሻገር ሀገር መሆኗን እኛም አምነን ትውልድም እንዲቀበል አድርገን ሌሎችም ኃይሎች እንዲያዩ እናደርጋለን አንድ ግንዛቤ እንዲወሰድ ምፈልገው ነገር ምርጫ አታርጉ ምርጫ ብታደርጉ ግጭት ውስጥ ትገባላችሁ ያሉን ኃይሎች ለዚሁ ነበረ አስቡት አሁን ምርጫ ባናደርግ ኖሮ ምን ሊሉ እንደሚችሉ ምርጫ እናደርጋለን ብቻ ሳይሆን አይተን የማናቀውን ምርጫ አድርገናል የተሻለ ዴሞክራሲ ኢትዮጵያ ውስጥ የሚመጣበትን መሰረት ጥለናል ይህ የሚቀሩትን ነገሮች እያረምን እያረቅን እየተወያየን በንግግር በጠረጴዛ ዙሪያ ይበልጥ እያዳበር ነው ሄዳለን ሌሎች አንኳር አንኳር ጉዳዮችም አቁሙ ብለውናል እነሱንም እየጨረስን እናሳያቸዋለን በዚያ መንገድ ነው ኢትዮጵያ የምትገነባው ኢትዮጵያውያን ሸብረክ ማለት አይኖርብንም በጋራ መቆም መተሳሰር ከባቢያችን መጠበቅ ሀገራችንን መጠበቅ ኢትዮጵያና አሸናፊነትን ዳግም ማስተሳሰር ከሁሉም ዜጋ የሚጠበቅ መሆኑን ተገንዝበን ከሰራን አሁን ያለንበት ፈተና የምናሸንፈውና የምናልፈው ብቻ ሳይሆን የሚሰራንና የሚያበረታን እንደሆነ መገንዘብ ያስፈልጋል የሚለውን ለማከል ነው እጅግ አድርጌ አመሰግናለሁ